ሄንዬ የእግዚአብሔር ሰው ነብይ ሄኖክ በጣም ነው ማመሰግነው በእውነት በእውነት ክብር ለኢየሱስ ይሁን። ሃይሚ ተባረኩ አብራችሁ መታገለግሉ ይገርማል። ዛሬ አንድ ሰዓት ነው የተኛሁት ምሽቱ አዋሳ ነበርኩ። ልቤ እዚህ ነበር በእውነት ላችኋለሁ። ዛሬ እንደ የእግዚአብሔር ሰው እንደተናገረው ሰፈር ያለ እቤት ያለ ከተማ ያለ ኢትዮጵያ ያለ ገጠር ያለ የሚጥመለመል ዘንዶ እባብ አስማት ድግምት አንድ ሳይቀር ቀጥቅጠ ነው ረጋግጠ ነው ሬሳ በሬሳ አድርገ ነው የዋጠውን አስተፍተ ነው። ኢየሱስ ክርስቶስ ጌታ ነው። ይህ የዳዊት ምርኮ ነው። ይህ የኔ ምርኮ ነው። ይህ የነብዩ ምርኮ ነው። ይህ የቴዲ ምርኮ ነው። ይህ የዛሪሁን ምርኮ ነው። እያሳደድሽ እየተናገርሽ ስምሽን እያወሽ የምትወጪበት ቀን ነው። የሚያምን ሰው ጮሆ አሜን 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 አሜን። እንደው የመጨረሻ ጊዜ አይቻቹ ሊሄድ በሚል ነው እንጂ አንተው ብትከተለው ከባድ ክብር ነው ያለው በእውነት። ኡ እስቲ አንዴ ኡ GPS ሃሌሉያ አሜን። Jesus prophetic spirit አይደል? GPS ዛሬ አብሬያችሁ አጭር ነገር እምነግራችሁ ትንቢትና ነብይ የሚል ነው። ጃማጋንቶ ሬባጋዲያስ prophet and prophecy የሚል ነው። prophet and prophecy ነብይና ትንቢት። አንዳንድ ሰዎች ትንቢት ምንድነው ምናምን ይላሉ። አንድ አራተኛው መጽሐፍ ቅዱስ ትንቢት ነው። 27% መጽሐፍ ቅዱስ ትንቢት ነው። ስለዚህ ዛሬ ምንድነው የሚሆነው ካላችሁኝ አንደኛ ሳሙኤል ምዕራፍ 10 ቁጥር 6 ላይ ላምብብላችሁ እንደዚህ ይላል። የእግዚአብሔር መንፈስ በኃይል ይወርድብሃል። እስቲ ጮክበሉና የእግዚአብሔር መንፈስ በኃይል ይወርድብሃል። የእግዚአብሔር መንፈስ በኃይል ይወርድብሃል። ነካርጉትና ተቀባጫለውን ሰው የእግዚአብሔር መንፈስ በኃይል ይወርድብሃል በሉት። ከነሱ ጋራ ትንቢት ተናገራለህ እንደሌላ ሰው ሆነህ ትለወጣለህ። የእግዚአብሔር መንፈስ በኃይል ይወርድብሃል። ከዛ በኋላስ እንደሌላ ሰው ሆነ ምን ትላለህ? ትለወጣለህ። ከዚህ ስትወጪ ራሱ እንደመጣሽ አይደለም የምትመለሽው። እንደመጣህ አይደለም የምትመለሰው። ጎብጣ ይሆናል የመጣኸው። ስትመለስ ግን ጎርደድ ይያልክ። እሷናት እሷ አይደለችም። እሱ ነው እሱ አይደለም። እኔ ነኝ ይያላችሁ። ምን ነካው? ትንቢት ነካው። የትንቢት መንፈስ ነካው። የትንቢት ቃል ነካው። እስቲ ጮክ በሉና አንድ አሜን በሉ ባካችሁ። የእግዚአብሔር በሉስ መንፈስ በኃይል ይወርድብሃል። ከዛ ምን ይለው ሚለው? ትንቢትን ታውጃለህ። ፕሮክሌም ታረጋለህ። የተዘጋው ላይ ታውጃለህ። የሞተው ላይ ትናገራለህ። የደረቀው ላይ ትናገራለህ። ተራራው ላይ ትናገራለህ። ቤት ላይ ትናገራለህ። ትዳር ላይ ትናገራለህ። አሮጌው ነገር ላይ ትናገራለህ። አሮጌው ቤት ላይ ትናገራለህ። አሮጌው ቃ ላይ ትናገራለህ። እሷ እንደተናገረችው ትናገራለህ። አንተ ትናገራለህ። ትንቢት ትናገራለህ። እስቲ አንዴ ትንቢት በሉ። በኃይል ይወርድብሃል። ትለወጣለህ። ትቀየራለህ። ከዛ በኋላ መናገር ትጀምራለህ። ሰው ያልተናገረውን ሰው ያላየውን እያየ ትናገራለህ። ማንም ያላየውን ሀጃ እኔ ትንቢት ተናጋሪ ነኝ። እምናገረው ለሰው ብቻ አይደለም፣ ለራሴም። በጫት በሲጋራ በአሽሽ ምናምን ተጠምጄ ተጠላልፌ 11ኛ ክፍል ሳቆ ስደርስ አቁሜ ነበር። ነገር ግን ኖ ቀጥላለሁ አልኩኝ።
እቀጥላለሁ 12ኛ እቀጥላለሁ ዲግሪውን እቀጥላለሁ ማስተርሱን እቀጥ በራሴ ላይ ነው የምናገረው ፒኤችዲውን እቀጥላለሁ አሁን ከዚህ ሰዓት ሁለተኛ ፒኤችዲውን እቀጥላለሁ ሶስተኛ ፒኤችዲውን በራሴ ላይ ተምቢ በራሴ ላይ በትምርት ላይ በስራ ላይ በቤት ላይ በንግድ ላይ ሃሌሉያ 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 የእግዚአብሔር መንፈስ በኃይል ይወርድብሃል ትንቢት ይናገራል ትንቢት ይናገራል ራባታታቢ ሕዝቅኤል አቤት እነዚህ ደረቁ አጥንቶች በሕይወት ይኖራሉን ደርቀዋል አጥንት ናቸው አጥም ናቸው አጥንት ናቸው ደርቀዋል ዋሻ ውስጥ ናቸው ዘመድ የላቸውም ደርቀዋል ተበታትነዋል አንተ ታውቃለህ ሕዝቅኤል አሁን ያውቃለሁ በእነዚህ በደረቁ አጥንቶች ላይ ትንቢትን ምን በል ተናገር ደርቀዋል ነገር ተናገርበት ዛሬ ይለመልማል ዛሬ ይለመልማል ዛሬ ይለመልማል ሰራዊት ይነሳል አካል ይለብሳል አካል ይለብሳል ትምትሽ አካል ይለብሳል ወይኔ ወይ አንዳንድ ሰው ትምብት አለ እንደ አሚናዳብ ትምብት አለ ታቦቱን ይዞ 20 አመት 20 አመት ተቀምጦ ትምብት አለ አቢዳራ መጣ አምጡ ታቦቱ የምን 20 አመት ነው አለ የምን 20 አመት ነው በሶስት ወር አጥለቀልቀዋለሁ አለ በሶስት ወር እናገርበታለሁ አለ በሶስት ወር ውጪው ይቀየራል አለ በሶስት ወር ክብር ይመጣል አለ በሶስት ወር ነገር ይገለበጣል አለ ዛሬ ተነብያለሁ በሶስት ወር ታሪክ ይገለበጣል በሶስት ወር አዲስ ነገር ይሆናል ይሄ በደረቃትን ትለ ትንቢት እናገራለ ማናስ እስኪ ባልድረስ ማናው እስኪ ባልድረስ የእግዚአብሔር መንፈስ በኃይል ይወርድብሃል ትንቢትን ትናገራለ በሞተ ነገር ላይ ትንቢትን ትናገራለ ለቦሻካለ ሪፓካሳታ ትንቢትን ትናገራለ አንበሳ ገሳ የማይፈራ ማን ነው እግዚአብሔር ተናገረ እንድትጨምሩልን መሰላችሁ እንዴ ምንናገረው እንድትቀንሱልን መሰላችሁ እንዴ ምንናገረው ኖ አንበሳ ሀገሳ የማይፈራ ማን ነው እግዚአብሔር ተናገረ የማይተነብይ ማን ነው እግዚአብሔር ሲናገር እንናገራለን እግዚአብሔር ሲያውጅ እናውጃለን ዛሬ ይለኛል የሰራዊት ጌታ እግዚአብሔር የሞተ ነገርሽ ተነሳ የሞተ ነገርሽ ተነሳ ለክ እግዚአብሔር ለሳውል እንዳለው የእግዚአብሔር መንፈስ በኃይል ይወርድብሃል ትንቢት ትናገራለህ ከዛስ እንደሌላ ሰው ሆነ ሷናት ሷዲች እኛ ባለንበት በውጪው ዓለም ፈረንጆችን አዩ አቃጥለን በቅናት የምንኖረው በአቃጥለን እንደዚህ በሁሉ ነገር ቀንተው ቀባት ነው መንፈሱ ነው ክብሩ ነው ትንቢት ነው ሃሌሉያ ሃሌሉያ እውነት ነው ምነግራችሁ ሃሌሉያ ትለወጣለህ መንፈስ ሲመጣ ዝም ብሎ አይደለም ጂፒኤስ የተባለው ራይ 19 ቁጥር 10 የኢየሱስ ምስክር የትንቢት ምንድነው መንፈስ ነው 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 ሃሌሉያ የትንቢት መንፈስ ወደቀ ባንቺ ላይ ወደቀ ባንተ ላይ መጣ ቤት ላይ መጣ ጓዳ ላይ መጣ መስራ ቤት ላይ መጣ መንገድ ላይ መጣ ነገር ላይ መጣ አካሄድ ላይ መጣ ንግግር ላይ መጣ ጸሎት ላይ መጣ ዝማሬ ላይ መጣ ቤተሰቦች ትለወጣለ ለሳውል አይደለ ትለወጣለ እየተባለ ትንቢት እየተነገረለት ደረቅ ነው ንጉስ ነኝ ትንቢት ተነግሮታል እኮ ትለወጣለ ትተነበያለ ነብይ ትሆናለ ትቀየራለ አረ እኔ ንጉስ ነኝ ዳዊት አለ ملكون يايج طلعت يايج
ወዳጅ ይያየ ከሳሽ ይያየ አሳዳጅ ይያየ ዳዊት አላ በነዋት ዝራን በነቢያት ጉባኤ አንደኛ ሳሙኤል ምዕራፍ 19 ላይ ከነ ሳሙኤል ጋር በአርማቴን ገብተው በነዋት ዝራን በነቢያት ጉባኤ እነ ዳዊት እነ ሳሙኤል እግዚአብሔርን ያመልካሉ። ሳውል ሰማ the spirit of prophecy now he prophetic anointing የሚካሄድበት ከባድ ስፍራ ተንቀሳቅሷል። ነዋት ዝራን በሚባል በአርማቴን ተባል ይሄማ መጥፋት አለበት። እግዚአብሔር ለኮ ሰው ማን ያጠፋዋል? ሄድ ወታደሮች አንደኛ ወታደሮች ተላኩ። አንደኛ ብርጌድ መሳሪያ ታጥቁ። በእነሱ ላይ መንፈስ ወደቀ። ማንዳራባካ ሳንዳራባካንዶ ራባካንዳላባጋንዳላባ እዛው ቀርተው ማሸብሸብ ጀመሩ። እዛው ቀርተው ትምብት መናገር ጀመሩ። እዛው ቀርተው ማወጅ ጀመሩ። ሁለተኛ ወታደሮች መጡ። ሁለተኛ ወታደሮች ላይ እንደገና የትምብት መንፈስ ወደቀ። እነሱም ላይ የትምብት መንፈስ መጣ። እነሱ ትምብት መናገር ጀመሩ። ሶስተኛ ወታደሮች ተላኩ። ሶስተኞቹም ላይ የትምብት መንፈስ ወደቀባቸው። አንዳንዶች ለተለያየ ነገር መተው ነው የትምብት መንፈስ የሚወድቀባቸው። አራተኛው ላይ ሳውል በጣም ተናዶ ራሱ ሄደ በሱ ላይ የትምብት መንፈስ ወደቀ። በእውኑ ከነቢያት እንዳንዱ ሆነ እስኪባል ድረስ ለሊቱን ሙሉ ሲንከባለል። ያ ማለት ፕሮፌቲክ አክሽን ማለት ፕሮፌሲ ኤንድ ፕሮፌት ያልኳችሁ ፕሮፌቲክ አክሽን ሲመጣ ሽብሸባ ሲባል አይደለም እንት የለም ከዘፍጥረት ከራይ ስዕል ውስጥም የለም ቃል ውስጥ የለም ስዕል ውስጥ ዝም ብለን ጎትተን ያመጣ እንዲ ካልን እንዲ ብንል ችግሩ ምንድን ነው? ደግሞ በጃ አጨብጭብ በግራ ሸብሽብ ነው የሚለው። በጃ አጨብጭብ በግራ ሸብሽብ ሳባ ያማጋራ ባሃ ያታለው እይ ሸብጨባ ጀብጨባ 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 ሃ ላራማ ሳንዳላባ La ramanda landa randa ba kola nachu landa repa la da ba sanda ya rabaka minjinu miadergut enezi sewoch yemiadergut neger አይገባንም ይላሉ አንዳንድ ሰዎች። ሂዝቅኤል ኤግዚት ይያለ ግርግዳ ይበሳል ሳይዩ ሰዎች ግርግዳ እየቆፈረ ነው። ሂዝቅኤል ምን ያረክ ነው ሲሉት ኤግዚት እየሰራው ለቀቀ። ሂዝቅኤል ሜጀር ፕሮፌት ለቀቀ። ኤግዚት ይያለ ኤግዚት ይሰራል ለቀቀ ለቀቀ አሉት። ክብር ለኢየሱስ ክርስቶስ ይሁን። በጠበቅሽው መንገድ ሳይሆን ባልጠበቅሽው መንገድ ጀሆባ ጃራ ይመጣል። በህይወትሽ ላይ ይመጣል። በህይወትሽ ላይ ይመጣል። በህይወትሽ ላይ አካሄድህ ይቀየራል። ንግግርህ ይቀየራል። ጸሎትህ ይቀየራል። ዝማሬህ ይቀየራል። ዝማሬህ ይቀየራል። እስቲ ጮክ በሉና እንደ አሜን አሜን ይይ ፕሮፌቲክ አክሽን በሚመጣ ሰዓት አጋቦስ የተባለ ነብይ ሄዶ የጳውሎስን ቀበቶ ለምንድን ነው የሚፈተው? ወሰደው። ለምን የራሱን ቀበቶ ፈቶ ለምን አይተነብይበትም? አይችልም እንዴ? አሁን የአንድ ሰው እጅ ቀበቶ ፈታ ምን አይነት ፓስተር ነው እንዴ? ቀበቶን ይፈታል? ሱሪው እንዲወልቅ ነው እንዴ? ሌላ ካልኩሌሽን ውስጥ ተገባላችሁ። ነገረኛ መንፈስ የትምብት መንፈስ ሲመጣ ፕሮፌቲክ አክሽን ሲመጣ ክብር ሁሉ ለኢየሱስ ክርስቶስ ይሁን። ቆይ በእውነት አሁን ሜጀር ፕሮፌት እንደ እግዚአብሔር ሰው እንደ ነብይ ሄኒ መታቁት ነብይ ይቅርታ አድርጉልኝ ይሄን ቃል ስጠቀም ስለተጻፈ ነው። ራቁቱን ወደዚህ ጉባኤ ቢመጣ መታቁት ነብይ ምን ትላላችሁ? ኢሳይያስ ምዕራፍ 20 ላይ ለድንቅ ለታምራት ኢሳይያስ ራቁቱን ከግብጽ እስከ ኢትዮጵያ ድረስ ሄደ። ለምን? ለድንቅ ለታምራት። ለአንዳንድ ጊዜ ወገኖች በምን አካሄድ ወደ እናንተ እንደሚመጣ አታውቁም። ባልጠበቃችሁት መንገድ ባልሄዳችሁበት መንገድ ይለኛል የሰራዊት ጌታ እግዚአብሔር ባልሄዳችሁበት መንገድ አስከዳችሁ አለው። ነገር ተቀይሯል። አሰራር ተቀይሯል። አደራረግ ተቀይሯል። ክብር ለኢየሱስ። ኢየሱስ አይነ ስውሩ ወደ እሱ ሲመጣ በመራቁን ትፍ ብሎ
ጭጋብ ኩቶ ይሄ አክሽን አይደል? ፕሮፌቲክ አክሽን አይኑ ላይ ለጠፈ። ለምን ብራ አይለው? ማይመች ነገር አንዳንድ ጊዜ እግዚአብሔር ሊሰጣችሁ ይችላል። ፕሮፌቲክ አክሽን፣ ፕሮፌቲክ ወርሺፕ፣ ፕሮፌቲክ ወርድ፣ የመንፈስ ቅዱስ ቃል፣ የትንቢት ቃል ዛሬ አፍሽ ላይ መጥቷል። ዛሬ አፍሽ ላይ መጥቷል። አፍሽ ላይ መጥቷል። ሰፈር ላይ ያለው ተራራ እንዴት ይዋልሽ? አንተ ተራራ ምንድነህ? 15 አመት ቆይተሃል አይደለ? 20 አመት ቆይተሃል አይደለ? ዛሬ ግን ምንድነህ? ደልዳላ ሜዳ ትሆናለህ። ቃል መጥቶልኛል። ደልዳላ ሜዳ ትሆናለህ። የተረገጥክ ትሆናለህ። እስቲ ከኋላ ያላችሁ ትሆናለህ ብሎ ትሆናለህ። ሃሌሉያ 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 ሃሌሉያ። ከክቡር ከንቲባ ጋር ነብይ ሄኖክን ሳይሆን ነፍስ አልቀረልኝም ደስ ነው ያለኝ። አንዱ ሳጠና የነበረው በባይብል ስኩል ውስጥ ታክስ ኦፍ ፕሮፌት የሚል ነበር። የነቢያቶች ተግባር፣ የነቢያቶች ስራ የሚል ነበር። አንዱ ስቴት ማን ናቸው? ከተማን የሚጠብቁ ናቸው። ከተማን የሚጠብቁ ናቸው። አዲስ አበባ ከተማ ይጠበቃል። በአንተ ጸሎት ይጠበቃል። በእናንተ ጸሎት ከተማ የሚጠብቁ ናቸው። ወችማኒ ናቸው። ጎብኚ ናቸው። የሚጎበኙ ጉበኛ ናቸው። ተራራው ላይ የሚወጡ ናቸው። ከተማው ላይ የሚንቀሳቀሰውን ዘንዶ አናቱን የሚመቱ ናቸው። የተዋጠውን የሚያስተፉ ናቸው። የተያዘውን የሚያስለቅቁ ናቸው። የተዘጋን የሚያስከፍቱ ናቸው። አረጫው ክበልና አሜን አሜን አሜን። ሌላው ታክስ ኦፍ ፕሮፌት ምንድናቸው? ሪፎርመር ናቸው። ሪፎርሜሽን የሚያመጡ ናቸው። ሪስቶሬሽን የሚያመጡ ናቸው። ሪቫይቫል የሚያመጡ ናቸው። እስቲ አንድ ሰው ጮሆ ሪ ይላል። ሪ በሉኝ። ሪ ሪ ሪስቶሬሽን፣ ሪፎርሜሽን፣ ሪአክሽን፣ ሪቫይቫል። ጠላት እያየ ሪ፣ ወዳጅ እያየ ሪ። በአዲስ አበባ ከተማ ላይ ሪ፣ በአዲስ አበባ ከተማ ላይ ሪ። የሪቫይቫል ሴንተር ሪ፣ በትንቢት መንፈስ ሪ፣ በትንቢት መንፈስ ሪቫይቫል፣ በትንቢት መንፈስ ሪቫይቫል። የታሰረን የሚፈታ፣ የወደቀን የሚያነሳ፣ የታሰረን የሚፈታ፣ ቀንበርን የሚሰብር የትንቢት መንፈስ ባንቺ ላይ መጣ፣ ባንተ ላይ መጣ። የ የ መጣ የትንቢት መንፈስ አንቺ ኤባጎስ ህልዳና ህልዳና ነብይት ህልዳና ላይ የወደቀው የነብይነት ቅባት ወደቀባት። የትንቢት መንፈስ ወደቀባት ወደቀባት። በነገራችን ላይ በመጽሐፍ ቅዱስ ውስጥ ጃይንት የሆኑ ሴት ነቢያቶች አሉ። እነ ዲቦራ፣ እነ ህልዳና፣ የነቢዩ ኢሳያስ ሚስት። ኢሳያስ ምዕራፍ 8 የነቢዩ ኢሳያስ ሚስት ነብይቷ ይላል። ኢሳያስም ነብይ ነው፣ ሚስቱም ነብይ ናት። ኢሳያስ ነብይ ነው፣ ሚስቱም ነብይ ናት። ኒብሱም ነብይ ናት። ዲቦራ ነብይ ናት። የተያዘ የምታስለቀቅ ነብይ ናት። ነገስታትን የምትቀሰቅስ ነብይ ናት። ንቂ ዲቦራ፣ ዘመን መጣልሽ ዲቦራ። ኢትዮጵያዊቷ ዲቦራ ዘመን መጣ ይልሻል። ቅባት መጣ ይልሻል። በምድር ዳር ያላችሁ የእግዚአብሔር መንፈስ እንደዚህ ይላችኋል። ባላችሁበት ቦታ በልቀት መንፈስ፣ በትንቢት መንፈስ፣ በገዥነት መንፈስ ትገለጣላችሁ። ካፍሽ የሚወጣ ቃል ይፈጸማል፣ ይፈጸማል። ጠብ አይልም። ያፍሽን ቃል አከብረዋል። ያፍሽን ቃል እቀበለዋል። ዘር ባልተዘራበት ምድረ በዳ ታምነሽ ተከትለሽኛል። የልጅነት አምላክሽ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እንደውም እንዲህ ነው የሚልሽ የጌታ መንፈስ፣ አንቺን ብቻ ሳይሆን ዘመዶችሽን ብቻ ሳይሆን ጓደኞችሽን ብቻ ሳይሆን የማታውቂያቸውንም ሕዝብ ይዘሽ ትሻገሪያለሽ። ሃሌሉያ ሃሌሉያ ሃሌሉያ።
ትንቢት በሉ እስቲ። አንድ ቦታ ላንብብና ቶሎ ወደ ጸሎት እንሂድ። ከባድ መንፈስ ነው ያለው። ትንቢት በሉ እስቲ። ትንቢት በሉ እስቲ። በብርቱ ፈልጉ እኮ ነው የሚለው አይደል? በብርቱ ፈልጉ። ትንቢት ሁለተኛ ጴጥሮስ 1:21 ላይ ተነድተው ተናገሩ ነው። ተነድተው የሚነዳ መንፈስ ቅዱስ አለ። አሜን። ስሜታ ይንዳ፣ ሁኔታ ይንዳ፣ መንፈስ ቅዱስ ይንዳሽ። አሜን። ሃሌሉያ። ተነድተው አሜን። ተነድተው አንድም የጻፍኩት የለም። ያው ነብዩ ምንም ያዘው ነገር የለም። በቃ ነዳ። በመነዳት በመነዳት እስቲ በመነዳት በሉ። ሃሌሉያ። ዛሬ ይነዳሃል የጌታ መንፈስ፣ ይነዳሻል የጌታ መንፈስ። ሃሌሉያ። የጌታ መንፈስ ሲነዳችሁ፣ ሃሌሉያ፣ የደረቀ ነገራችሁ ይለመልማል። እህቴ እንደመሰከረች መንታ መንታ ነገር ወደ እጆቻችሁ ይገባል። የተዋጠ ነገር ይተፋል። አረጮክ በልና እንዲ አሜን በልባክ። ሄይ ሉቃስ ምዕራፍ 2 ቁጥር 37 ካሴር ወገን የምትሆን የፋኑኤል ልጅ ሐና አጥንቴ ሁሉ ነደደ እኮ እግዚአብሔር ሰው ነደደ። በቃ ካሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይ ነበረች። እስቲ ነበረች በሉ። አለች በሉ። እስቲ አንቺ እኮ ነሽ ኢትዮጵያዊቷ፣ አንቺ እኮ ነሽ ነበረች። በነበረች አናልፍም። አለች አለች፣ እዚህ ቤተ ክርስቲያን ውስጥ አለች። እሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። አርጅታ ነበር። በጾም በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዛች ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እሱ ትናገር ነበር። ስለ ቤዛው ስለሚመጣው ትተነብይ ነበር። ጌታ ይመጣል እያለች ትጸልያለች። 85 ዓመቷ ነው። ደግሞም ነቢይ ናት። 85 ዓመት የሞላው ይኖር ይሆን እዚህ? ምናልባት እጃችሁን ባይ 85 ዓመት የለም። አብዛኛው ወጣት ነው። ክብር ለኢየሱስ። ችግሩ ግን ገና 45 ዓመት ስንደርስ ደከመኝ እንላለን። አለቀ የኔ ነገር። 85 ዓመቷ ሆኖ ትተነብይ ነበረ። ዛሬ ትተነብያለሽ። ዳመናን አይቶ ትንቢት መናገር ሁሉም ይችላል። ንፋሱም ሲነፍስ ሰው ሁሉ ይዘንባል ይላል። የኛ ጌታ ግን ለየት ያለ ነው። ትንቢት ሲናገር ውሃን ያመጣል። እንዲሁ ዳመናም ሳይኖር እስከሚሆን ድረስ ብቻ አላምንህም። እስከ መጨረሻ አትችልም አልልም። ዳመናም የለም ንፋስም የለም። ሰዎች ዳመናን አይተው ዝናብን አይተው ይተነብያሉ፣ ምንም ነገር በሌለበት። ዛሬ ትተነብያለሽ፣ ዛሬ ትተነብያለህ፣ ዛሬ ትናገራላችሁ። እስቲ ጮክ በሉና እጄ ላይ በሉ ባካችሁ። እሳት አለ። ከባድ እሳት አንቺ ላይ መጥቷል። ከባድ እሳት። እኔ ማየው ዙሪያሽ በሙሉ ጸጉርሽ በሙሉ በእሳት ተሞልቶ ነው ማየው። በእሳት ቅባት ነው ማየው። የእሳት ቅባት ነው ማየው። እሳቱ ሲፈስ ነው ማየው። እሳቱ ሲፈስ ነው ማየው። ከባድ ነገር ወደ ህይወትሽ መጣ። ለዘመናት የታገለሽ ተመታ። የታገለሽ ተመታ። የተዋጋሽ ተወጋ። ተወጋ ነው የሚለኝ የጌታ መንፈስ። ክብር ለኢየሱስ ይሁን። ያማዳሳንዶ እጆቻችሁን ከፍ አድርጉ። እጄ ላይ በሉ እስቲ አንድ ጊዜ። እሳት አለ። እጄ ላይ በሉ እስቲ ቅባት አለ። እጄ ላይ ትንቢት አለ። እጄ ላይ ሞገስ አለ። ዛሬ በሉ ባካችሁ ይሄንን እሳት፣ የማይጠፋውን እሳት፣ የማይጠፋውን ቅባት እዤ እገለጣለሁ፣ እዤ እገለጣለሁ። ብድግ በሉ እስቲ ከተቀመጣችሁበት። አጃና ማጋዲ አባደው ላባጋዳን ተራባስ። ዋው! አንድ ደቂቃ ልስጣችሁ። ትንቢት ተናገሩ። በቤት በስራ በመስሪያ ቤት ተናገሩ። እጆቻችሁን አንሱና በደረቀ ነገራችሁ ላይ በሞተ ነገራችሁ ላይ አሜን አሜን። አዎ አንድ ደቂቃ ተናገሩ። ራሳችሁ ተናገሩ።
የተዘጋው ላይ ተናገሩበት ተናገሩበት። ከኋላ ያላችሁ ትንቢት ተናገሩ። ውጭ ያላችሁ ትንቢት ተናገሩ። ሴቶች ተናገሩ። ዝም ብላችሁ ተናገሩ። ሼባ ራራባሱ ሪቤ ሼፌቶሳንዳ ሬባ ፓፓ ተናገሪ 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 ተናገሩ። እንደሜ ተናገር። የተዘጋው ተከፈተ የተዘጋው ተከፈተ። ኦፓላ ዳካፓ ሃላባሳታ ደጆች ተከፈቱ። ወንድሜ ደጆች ተከፈቱ። ደጆች ተከፈቱ። ደጆች ተከፈቱ። ተናገሩ እባካችሁ እባካችሁ። ትንቢት ተናገሩ ትንቢት ተናገሩ። ሼፓካ የትንቢት መንፈስ የኃይል መንፈስ የጥበብ መንፈስ የእውቀት መንፈስ በላያችሁ ላይ ይለቀቅ። ቺፓፓፓፓፓፓፓፓፓ ብዙ ሰዎች እየተቀቡ ነው። ብዙ ሰዎች በመንፈስ እየተሞሉ ነው። ብዙ ሰዎች በትንቢት መንፈስ እየተሞሉ ነው። በተለይ መሐከል ላይ ከባድ የሆነ የእግዚአብሔር እጅ ሲንቀሳቀስ ይሄው በህቴ ላይ ጀመረ። ተነሽ ዲቦራ፣ አሁን ተነሽ ሂልዳና፣ አሁን ወጣቷ ዲቦራ፣ ያዟት። የእግዚአብሔር መንፈስ የእግዚአብሔር ቅባት ወራ ባታ ኤላባዳንታ። ወንድሜ ተቀበለ፣ አታቋርጥ። ሬቦራዳ ኤላባሻንዶ ኤራባካታ ለባራዲያማንዶ። አንቆ ያዘሽ ወገቡ ይወጋ። አንቆ ያዘ ወገቡ ይወጋ። ፈታው ነገርህን። ሰማይ ተከፈተ። ቀባ። ከፊት ያላችሁ በርካታ አገልጋዮች ወደ ሌላ ዳይሜንሽን ውስጥ ወደ አዲስ ዳይሜንሽን ውስጥ ሊያስገባችሁ ይፈልጋል። አሁን ካላችሁበት ሰርከምስታንስ ውጦ ከባድ መንፈስ መጥቷል። ከባድ ቅባት መጥቷል። ላሴፖ ለቦያ ረባ ኤሌቦሻ ኤሌበሪያ ወደቀ። አንቺ ባንቺ ላይ ወደቀ። የእግዚአብሔር መንፈስ ወደቀ። የጌታ ቅባት ወደቀ። የጌታ ቅባት ወደቀ። በህቴ ላይ ወደቀ። ባቻቻቻ ረባካ ረበቤባ። አንተ ዝም ብለህ ያዞ አረገና ነው። እጆቻችሁን ከፍ አድርጉ ባካችሁ። አያለሁ የተለያየ ጸጋ ስጦታ መንፈስ ቅዱስ ይሰጣቸው አያለሁ። ዲሊቨራንስ አኖይንቲንግ፣ ሂሊንግ አኖይንቲንግ፣ ይሄ የጥበብ መንፈስ የእውቀት መንፈስ ሲቀባቸው አያለሁ፣ ሲሞላቸው አያለሁ። ከኋላ እመለከታለሁ። ከኋላ ወንድሜ፣ አንተ ኮፍያ ያደረግህ ወንድሜ፣ የእግዚአብሔር ብርሃን በአንተ ላይ መጣ። የእግዚአብሔር ክብር በአንተ ላይ መጣ። ጮክ በሉና እስቲ፣ በር በሉ እስቲ። የስራ በር፣ የትዳር በር፣ የትዳር በር፣ የጋብቻ በር፣ የአገልግሎት በር፣ የውጭ አገር በር። ወደ 18 የምትሆኑ ሰዎች ፓስፖርት ይዛችሁ እዚህ ያላችሁ አላችሁ። ልባችሁ ወጥቷል ከኢትዮጵያ። ልባችሁ ወጥቷል ከኢትዮጵያ። ከኢትዮጵያ ወጥቷል። ሰባሪው እግዚአብሔር ከፊትሽ ቀድሞ ወጥቷል። ሰባሪው ከፊትህ ወጥቷል። መንገድን የዘጋ ወገቡ ተወጋ። ተከፈተ ይለኛል የጌታ መንፈስ። ሞገስ በኤምባሲ ላይ፣ ሞገስ በኤምባሲ ውስጥ፣ ሞገስ በፈራሹ ነገር ላይ፣ ሞገስ በፈራኸው ነገር ላይ። ከፋርጉጆቻችሁ የተዋጋሽ ተወጋ። ዘንዶ ተወጋ፣ እባቡ ተወጋ፣ መናፍስ ተወጋ፣ አጋንን ተወጋ፣ ጨለማ ተወጋ፣ ቡዳ ተወጋ፣ በሽታ ነኝ ብሎ የገባ ተወጋ፣ በኢየሱስም ተወጋ፣ መተቱ ተወጋ፣ አስማቱ ተወጋ፣ ከዘር ማንዘር የመጣው ተወጋ፣ ከእናት ከአባት የመጣው ተወጋ፣ የጨለማ ኃይል ተወጋ፣ በሌሊት የሚመጣ ተወጋ።